ሰላም ጤና ይስጥልን ተመልካቾቻችን። ይህ ሳምንታዊው መንገደኛው ፕሮግራማችን ነው ተጀምሯል። እንግዲህ በቃላችን መሰረት ዛሬም እዚሁ አንድነት ፓርክ ተገኝተናል። በባለፈው እንግዲህ ትልቁ እዚህ አንድነት ፓርክ ላይ የሚገኘው የእንስሳት ማቆያ ስፍራ ነበር ያስጎበኘናችሁ። ዛሬ ደግሞ እንግዲህ እዚህ አንድነት ፓርክ እንግዲህ ታላቁ ቤተ መንግስት 40 ሺህ ሄክታር መሬት ላይ ነው ያረፈው። አንድነት ፓርክ ደግሞ ከ12-13 ሄክታር መሬት ላይ ሰፍሯል። እንደዚህ በአማረ ሁኔታም ተገንብቶ በተለያዩ አጋጣሚ በተለያዩ ቀናቶች እኛም ለእናንተ እናስጎበኛቸዋል። እናንተም በተቻለ መጠን መጣችሁ ትመለከታላችሁ። 6 መዳረሻዎች እንዳሉ ባለፈውም ነግረናችሁ ነበረ። ዛሬ ግን 2 መዳረሻዎች ብቻ ነው የምንጎበኘው። እነሱም እዚህ አንድነት ፓርክ ላይ የሚገኘው የአረንጓዴ ስፍራ ቦታና እንዲሁም ደግሞ አገር በቀል እጽዋቶች ያሉበት ቦታን እንመለከታለን። የደንጌታቸው ከእናንተ ጋር ቆይታ አደርጋለሁኝ። በያላችሁበት መልካም ቆይታ ከኛ ጋር ይሁንላችሁ። አስጎብኛለን። ማን ነው አስጎብኛችን የሚለውም ወደዛ ስንሄድ እናቃለን። አብረን እንጓዝ። እንኳን በሰላም መጣችሁ። እንኳን ደህና ቆየ። እንዴት ናችሁ? አለን። እንኳን በሰላም ወደ አንድነት ፓርክ በሰላም መጣችሁ በድጋሚ። እኔ ካሊድ ባላል ካሊድ አህመድ። ባለፈው በነበራችሁበት በአንድነት ፓርክ ከአብዱስ ሰላም ጋር 2 ስፍራዎች ጎብኝታችኋል። ጥቁር አንበሳ ዋሻና አንድነት እንስሳት ማሳያ ስፍራ ወይም አንድነት መካነ እንስሳት ማሳያ ስፍራ። ዛሬ ደግሞ ከኔ ጋር 2 ስፍራዎች እናያለን። እነዚህ ስፍራዎች አረንጓዴ ስፍራና የአገር በቀል እጽዋት የሚባሉ ስፍራዎች ናቸው። አሁን ምን ጀምሮ በመጀመሪያ ፊት ለፊታችን የሚገኘው ስፍራ ያ አረንጓዴ ስፍራ ተብሎ የሚጠራው ስፍራ ነው። ይሄኛው የምንመለከተው ምቹ ውብ ጽዱ የሆነ የአረንጓዴ ስፍራ ግን ይሄን የመሰለ ገጽታ ከመላበሱ በፊት ምን አይነት መልክ ነበረው፣ ምን አይነት ይዞታ ነበረው የሚለውን ትንሽ ማስታወሻ ቪዲዮ እናሳያቸዋለን ተመልካቾቻችን። እሷን አይተን ተመልሰን እንገናኛለን። አሁን ፊት ለፊታችን የሚገኘው ስፍራ የአረንጓዴ ስፍራ ተብሎ ይጠራል። ይሄ አረንጓዴ ስፍራ ከመሆኑ አንፃር ማለት ቪዲዮውን እንዳያችሁት መጀመሪያ ላይ ይሄ ቦታ ባሌላ አማርኛ ቆሻሻ መሰብሰቢያ ማለት ይቻል ነበር። ግን ይሄ ቦታ በስድስት ወር ውስጥ እንደዚህ አይነት ውብ አረንጓዴ ስፍራና የተለያዩ አገራችን የሚገልጹ ነገሮችን እዚህ ቦታ ላይ ማየት እንችላለን። ይሄ ቦታ እዚህ ከፍታ ላይ ለመድረስ ከ6000 ጭነት ወይም ገልባጭ መኪና አፈር የፈጀ ስፍራ ነው። እንደምታዩት ዚግዛግ መንገድ ነው። አሁን ወደ ላይ እንወጣለን። ግን ወደ ላይ እየወጣን እዚህ ጋር ሀገራችን የሚገልጹ ነገሮችን እናያለን። አሁን ለምሳሌ ባዲ አበባ መሀል ያለፍን ደግሞ አልፈነው የመጣ ነው። እንስራዎችን ደግሞ በዛ በኩል ማየት እንችላለን። ኢትዮጵያ በስፖርት እንታወቃለን። በስፖርት ዘርፍ የምንታወቀው ደግሞ በአትሌት ወይም በሩጫ ነው። እዚህ ጋር ደግሞ በወንድና በሴት መልክ እዚህ ጋር በቀይና በቢጫ ተቀምጠዋል። እዚህ ጋር እንደምታዩት አረንጓዴ ስፍራ ብዙ ከለር የበዛበት ወይም ከለርፉል የሆኑ ቦታዎች ናቸው። ቢጫ፣ አረንጓዴ የተለያዩ ከለሮች ይገኛሉ። ይሄ ከለር ወይም አረንጓዴ ስፍራ የሆነበት ምክንያት እስቲ አንዴ ዞር ብለን እንየው። ከኋላችሁ እስቲ ፕሌግራውንድ አለ። እዚህ ጋር እንደምታዩት አሁንም ህጻናት ልጆች እየተጫወቱ ነው። ጊዜያቸውን ሲያሳልፉ አይናቸው ከለርፉል ነገር እንዳያዩ ስለሚፈልግ ወደዚህ ሲዞሩ እነዚህን ከለርፉል የሆኑ ነገሮች ሲያዩ ውስጣቸውም ትንሽ ይረጋጋል። ይህን ዚግዛግ መንገድ ደግሞ እስከ ላይ ድረስ ወጥተው ወክ ያደረጉ ጊዜያቸውን ያሳልፉ መጫወት ይችላሉ። እዚህ ጋር ያሉት ህጻናት ወይም የህጻናት መጫወቻ ስፍራ ወይም ፕሌይ ግራውንድ ተብሎ የሚጠራው ስፍራ ነው።
እዛ ጋር የሀገራችንን ሰንደቅ ዓላማ ወይም የሀገራችንን ባንዲራ በጥበብ ስራ አረንጓዴ ቢጫ ቀይና መሃል ላይ የምትታየው ሰማያዊ ኮከቧ ናት። እና እዚህ ጋር እንዳልኳችሁ ገና ሀገራችን የሚገልጹ ነገሮችን በደንብ ወደ ላይ ስንወጣ እናያለን። በዚህ በኩል የቀጠልን እንሄዳለን። እንደተለመደው አዲስ አበባ ውስጥ እንደዚህ አይነት ውቦች ቦታ አለመድም። አሁን በፕሮጀክት ደረጃ ብንሄድም እንጦጦ ፓርክም አንድነት ፓርክም ሸገር ፓርክም እያለን ዝርዝር ሰዎችን ዘረዝራለን። አሁን አንድነት ፓርክ ለቤተሰብ መዳረሻ ትልቅ መዳረሻ ሆኖ ልጆች መጥተው ጊዜያቸውን ያሳልፉ፣ መጫወት፣ እንስሳት ማየት፣ ታሪክን ማወቅ፣ እነዚህን ሶስት ነገሮች እያሉ ጊዜያቸውን እዚህ ጋር ማሳለፍ ይችላል። እዚህ ላይ ተቀምጠን ብንጫወት ያው ይመረጥ ነበር፣ ግን ያው ሳሮችና ድንጋዮችን በፓርኩ ህግ መረገጥ አይቻልም። ስለዚህ እዚህ ጋር እንደምታዩት የሀገራችን ባህላዊ ገበጣ ጫውታና መጫወቻ ወይም ጌም እዚህ ጋር እናገኛለን። እዚህ ጋር መሶብ ወርቅ እንደ ጃንጥላ መልክ ተሰርቶ ይገኛል። ፍለፊታችን ደግሞ ያው ፎቶ መነሳት ስንፈልግ በተለያየ መልክ አሁን እዚህ ጋር ያው በተርፍ ላይ ትገኛለች። እቺን በተርፍ ላይ ያው መሃላቸው ቆመው እዚህ ጋር ሆኖ ፎቶ መነሳት ይችላል። ቀደም እዚህ ጋር ከለር አንስቻለሁ። ለህፃናቶቹ ተብሎ ነው ይሄ ክለር የተደረገው። አሁን እንዳልኳችሁ ያው በህልምም ይሁን በእውነም ይሁን ፐርፕል ዋሊያ እናገኝ። ግን ያው ህፃናቶች እዚህ ጋር ይሄንን ፐርፕል ሲያዩ ዋሊያ መሆኑን ስለው ጀስት ከከለሩ ጋር ነው ትንሽ አትራክት የሚያደርጉት የሚስባቸው። ለዛ ነው ፐርፕሉም በዚህ አይነት መልክ ተደርጎ የተገኘው። ማረፍ ከተፈለገ እዚህ ጋር በመሃላቸው ላይ ያው ነው ወንበሮች አሉ በእንጨት የተሰሩ። አረፍ በይ ሌዲስ ፈርስ በማለቱ። እሺ እዚህ ጋር አረፍ ብለን መጀመሪያ እዚህ ጋር ያው ቪው ወይም እይታ በጣም የሚያምር እይታ ነው። እይታችሁ እንደምታዩት ቪው እዚህ ጋር ሆነን ሙሉ ከተማውን መቃኘት ይችሉ ነበር። አጽማሪ እዚህ ቤተ መንግስቱ ስሙ እንቁላል ቤት የሚባለው ቦታ እዛ ጋር ሆኖ እቺን ከተማ ሙሉ በሙሉ መቃኘት ይችላሉ። በ1880ዎቹ እነዚህን ቦታውን ፊት ለፊታችሁ የምታዩት በህንፃ የሞላው ቦታ በሙሉ ባዶ ቦታ ትናንሽ ጎጆ ቤቶች ነበሩ። እዚህ ጋር ሆኖ መቃኘት ይችሉ ነበር። ለዛ ነው እቺን ቤተ መንግስትን በዚህ ቦታ ላይ ሆኖ የመረጧት። ማጅ ውስጥ ከገባን በኋላ የምናያቸው ነገሮች የምንንቀሳቀስበት ቦታ ማለት መሀል ከተማ ወይም አዲስ አበባ ውስጥ እነዚህ ሁሉ ህንፃዎች ያሉበት ቦታ ላይ ያለንም አንመስልም። አሁን እንዳልኳችሁ ሲል ከባህላችን አልወጣም። ያው ነገር ግዳ ላይ ያለው ስዕሎች ያው ማለት ዝም ብለው የተሳሉ ሊመስሉ ይችላሉ፣ ግን እዚህ ጋር አሁን አንድ የምጨምራችሁ ዎኪንግ ኤሪያ ነው። እዚህ ጋር በምንንቀሳቀስበት መንገድ እነዚህን ከለርፉል የሆኑ ነገሮች መሆን የአረንጓዴ ቢጫ ቀይ የሀገራችን ሰንደቅ ዓላማ ነው። ስዕሎቹን ደግሞ እያየን በሀገራችን ላይ በዴይሊ ላይፋችን የምንጠቀማቸው እቃዎችና እንስሳቶችን ማየት እንችላለን። አሁን ያውና ከታች ወደ ላይ ነው የወጣ ነው አረንጓዴን ስፍራ አይተን አሁን የምንገኘው የአረንጓዴ ስፍራ የመጨረሻ ፓርት ላይ ነው። ግን አሁን እንደምታዩት ይሄንን ስፍራ በአረንጓዴ ጽዋቶች ወይም ሳሮች ተሞልቶ በነጫጭም ነበረዶች ወይም ድንጋዮች እንደዚህ ያሳምሩና ጫፍ ጫፍ ጥግ ላይ ደግሞ እጽዋቶቹን እናገኛለን። ይሄ ቦታ እንደዚህ ለአይንም ስናየው ለአይንም ይማርካል፣ ለጉብኝትም ስንመጣ እነዚህ አይነት ነገሮችን ስናይ በተቻለ መጠን በዚህ ስፍራ ላይ የምናያቸው ነገሮች አይናችን የሚያስደስቱ ነገሮች ነው። አይናችን ደግሞ አንዳንዴ የሚያስደስቱ ነገሮች ነው አይንን የሚያርኩ ነገሮች ያስፈልጋሉ። በምንዞርበት ቦታና በምናልፍበት ቦታ ቆሻሻ መጣያ አለ። ለምን በተቻለ መጠን ይህን ቦታ ንጽህናውን ልንጠብቅ፣ እነዚህ ነገሮች እንዳይበላሹብን፣ እነዚህ ሳሮች ያውና ውበታቸውን እንዳያጡ፣ እነዚህም ጥግ ላይ የምናያቸው እብነበረዶች ወይም ድንጋዮች እንዳይቆሽሹ እነሱን ለማዘጋጀት የተዘጋጀ አረንጓዴ ስፍራ ተብሎ የሚጠራው ስፍራ አሁን ያለ ነው። የመጨረሻው የአረንጓዴ ስፍራ ፓርት ላይ ነው። አሁን በቀጥታ ወደ አገር በቀል እጽዋቶች ነው አይደለም እናመራ
ያገር በቀል ጽዋት ያው አሁን መልእክት ላይ የምናያቸው የጥበብ ስራ ሳሮቹን እንዳትረግጭ እዚህ ጋር በመረን በሚንቀሳቀስበት ሰዓት ሳሮቹ አይረገጡ ማለት እነዚህ የጥበብ ስራዎቹ የዚህን ቦታ አንድ ውብ የሚያርጉ ነገሮች መካከል አንዱ ናቸው። ያገር በቀል ጽዋት ማለት ጤናዳ ዳማከሴ በሶብላ ኮሰረት የኮሶ ዛፍ አሪቲ እነዚህ ጽዋቶች በሙሉ በየቤታችን የሚገኙ ጽዋቶች ለህክምና ለምግብ ለውበት ለተለያዩ ጥቅማ ጥቅም እንጠቀማቸው ጽዋቶች በዚህ ስፍራ ላይ እናገኛቸዋለን። እነዚህ ጽዋቶች ያረንጓዴ ስፍራ ከመሆኑ እንደላ ይሄ ስፍራ እንደምታዩት በሙሉ እዚህ ያረንጓዴ ስፍራ በእጅ ነው የተጠረበው። በእጅ የተጠረማቸው አሁን የዘመናዊ ማሽን ኦር ዲቫይስ የምንላቸው ነገሮች በዚህ ቦታ ላይ አንድ ማሽን ኦር አንድም ዲቫይስ አልተጠቀምም። ይሄ በሙሉ በእጅ የተጠረበ ነው፣ በሀበሾች እጅ ነው የተጠረበው። ይሄን በነገራችን ላይ ገና ከዚህ ከአረንጓዴው ስፍራ ወደዚህ ስንመጣ ሽታው ራሱ ነው የሚጋብዘው። የት ነው ያለ ነው ምንድን ነው የምንመለከተው የሚለው ነገር አካባቢ በጣም ግሩም የሆነ ማዓዛ ታውዷል። ለመልክም ለውበትም ለጾግርም ይጣቀሙታል። ዳማከሴ ያውና አሁን እዚህ ጋር ለምሳሌ ጽዋቶችን እናገኛለን። ከጽዋቶቹ ደግሞ እዚህ ጋር የሆነች ነገር እናገኛለን። ምን ትመስላችኋለሽ? መጀመሪያ ያው እኔ ትንሽ ስለማቃት መረጃም ስላለ የግመል ቅርጽ እንደሆነ። አዎ የግመል ቅርጽ። ግመል አሁን በሚገርም ሁኔታ በሶማሌ ክልል በሐረር ክልል በኢትዮጵያ ውስጥ ማለትም በሌላ ባለማችን ዝርፋ አዎ በሌላዎችን ባለማችንም ዙሪያ ግመል ምን ተጠቀማት እንስሳት ናት። በንግድም በትራንስፖርቴሽን መቃ በማመላለስም ተጠቀማት እንስሳት ናት። እዚህ ጋር የተቀመጠችው ይሄን ያርቡት አደር ኑሮን ለማሳየት የተቀመጠች እንስሳት ናት። እዚህ ጋር ባይዘው ሁለት ግመሎች ናቸው ማለት ሁለት ክፍሎች ናቸው ማለት አንደኛው ክፍል የተዘጋጀው አሁን እንደምታዩ እዚህ ጋር ጽዋቶች ይገኛሉ ማለት ስማቸው ለማያውቅ ወይ ምን አይነት ለሚያረጉ ምን ላይ እንደሚውሉ የት እንደሚያድጉ የሚለው ነገር ለማየት አንደኛው ክፍል የተዘጋጀው ለነሱ ነው። ሁለተኛው ክፍል ደግሞ ለህፃናት። አሁን ህፃናት እዚህ ጋር የተለያዩ ነገሮች ሊያዩ ሊማሩ የእጅ ጥበባቸውን ሊያስለምዱ የእጅ ስራቸውን እንዲናመዱ የተዘጋጀ ስፍራ ነው። አሁን በውሃ ስናጣ ውሃ መስብሰብ ውሃ የሚቀመጥበት ነው። ዝናብ ሲመጣ ውሃ ውስጥ እዛ ውስጥ ይኖርና ወይ ይከመር ነው ይቆያል። በዛ ቦታ ላይ ደግሞ አሁን በተለያየ ጊዜያት ውሃ ስናጣ በተለይ ውሃ ማናጣበት ትልቁ ምክንያት ይሄ ይሆናል። በተለያዩ ቦታዎች ዞር ይችን ጉድጓድ እናገኛታለን። የውሃ ማቆሪያ ናት። እዚህ አንድነት ፓርክ ላይ አሁን እንደማሳያነት ብናየው ወደ ገጠሪቷ ኢትዮጵያ ደግሞ ወጣ ብንል የትም አካባቢ የምናገኘው ነው። በሀገራችን ላይ የንጹህ መጠጥ ውሃ ተደራሽነት ያው ያለበት ደረጃ ይታወቃል። እንደዚህ አይነት ደግሞ የመሰለ ጉድጓድ ተቆፍሮ ውሃው እንዳይበከል ተደርጎ የሀገራችን ሰዎች ያው በጣም ጥበበኞች ናቸው። ይሄንን እዚህ አንድነት ፓርክ ላይ እንግዲህ ስናየው ታሪክ እንደማስቀመጥ ነው የማስበው። ያው ነገ ከነገ ወዲያ የተሻለች ሀገር ስትኖረን እንደዚህ አይነት የጉድጓድ ውሃ የምንጠቀም ነበር የምንልበት ቀን ይኖራል ብዬ አስባለሁ። ልክ ነሽ በጣም። አሁን ባለው መሰረት አሁን ባልሽው ሀሳብ ሙሉ በሙሉ የምስማማበት ነው። እና ወደዛው ይሄድን ስለ ገመሉ አንድ ነገር ልጨምርላችሁ። እሺ። እቺ ግመል ወደፊት ወደ 150 አመት የመቆየት አቅም አላት። አሁን ይሄ ከጭቃ ነው የተሰራ። ይሄ ጭቃ ወደ ድንጋይ ይለወጣል። አሰራሩም እንደዛን። ይሄ ድንጋይ ደግሞ ወደፊት ወደ 150 አመት የመቆየት አቅም ያለው አሰራር ነው የተሰራው። ግመሉን ስናየው በጣም ትልቅ ነው። ሁለት ነው ለካ፣ አንደኛው ፊት ወደዚህ አንደኛው ፊት ወደኋላ ነው የሚያየው። ሁለት ክፍሎችም አሉ። ያው ተመልካቾቻችን ደግሞ በአካል መጥተው ቢጎበኙት ከዚህ ላቅ ያለ መረጃ ታገኛላችሁ። ግን አካባቢያችን ባህላችን እናስታውሳለን ስል አሁን ይሄንን ግመል ስታዩ አፋርን፣ ሶማሌን፣ ሌሎች የሀገራችን ክፍሎችን በደንብ አይምሯችን ላይ እንዲመጡ ያደርጋል። ዞማ ያው እነ መስኪና ኤልያስ በፕሮግራማችን አካባቢያቸው ቦታቸው የሰሩትን ቃኝተን ነበረ። እዚህ አንድነት ፓርክ ላይ ደግሞ ራሳቸው አሻራ አስቀምጠዋል። እዚህ አንድነት ፓርክ ላይ እያየን እየጎበኘን ያለ ነው አገር በቀል ጽዋቶቻችን ቅመማ ቅመሞቻችን ነው። ቅድም ማዓዛው እጅግ ገራሚ የሚያውድ ቆንጆ ነገር ነው እየሸተተን ያለው ብዬ ነበረ። ቅርጻቅርጾቹም ለአይናችንም
ለህሊናችንም እረፍት ሰላም የሚሰጥ ነገር ነው እየተመለከትኩ ያለሁት። እሱ ልክ ነሽ። አሁን ያልሽው ነገር ያው እንዳለ ሆኖ ቅድም ፈተና ፈተንሻለሁ ብዬ ነበር። እሺ እስቲ እዚህ ጋር ፍል ለፊት ያለችው እንጽዋት ምን ትመስልሻለች? ያይ እንደዚህ አይነት ፈተና እንኳን አልጠበቅኩም። ቀላል ነው። ይሄኛው ሮዝመሪ ነው። ይሄ ናና ነው። እሺ ጎበዝ፣ በጣም ልክ ነሽ። እስቲ አሁን ያው ሮዝሜሪ ናና በስም እናቃቸዋለን። እሺ አሁን ሮዝሜሪ እስቲ በለምድ ነው የምንጠቀመው። እስቲ አሁን አንቺ በደንብ አድርገሽ ከኔ ባስተካክ ያለሽ ቤት ተስፋ አደርጋለሁ። እስቲ ሮዝሜሪን ሮዝመሪ ያው እንደውም የጥብስ ቅጠል ሲባል ሰምቼ አውቃለሁ አይደለ? ጥብስ ላይ እንጠቀመዋለን። እኔ ፓስታ በጣም እወዳለሁ፣ ፓስታ ላይ እጠቀምበታለሁ። በቃ ምን መገባቸው ምግቦች ላይ ግን አይጠፋም። አይሽ አይሽ በየጊዜያችን የምንጠቀመው ነው። ናናን ደግሞ ያው ነው በተለያየ ናና ሻይ ላይ ጎበዝ አይሽ ካፌ ወሰድሽ እና ልክ ነሽ። እነዚህ ንጽዋቶች አሁን እነዚህ በተለያየ መልክ አሰቀመማቀመም ወይም በቀመማቀመም መልክ እንጠቀመዋለን። ግን ቀደም እንዳልኳችሁ አገር በቀል ንጽዋት ቀመማቀመም ብቻ አይደለም፣ ለህክማም እንጠቀማቸዋለን። ሌላ ነገር ደግሞ ለምግብም እንጠቀማቸዋለን። እነዚህ ለምግብ እንጠቀማቸው ደግሞ ቲማቲም፣ ቃሪያ፣ ጥቅል ጎመን፣ እነዚህ ንጽዋቶች በዚህ ቦታ ላይ ይገኛሉ። እስቲ እነሱን ደግሞ ላሳያችሁ። ያው ደሞ መለስ ስንል ደሞ ተነፋፍቻችን ቢያዩት ደስ የሚል ጤና አዳም ማለት ነው። በጣም በብዛት በሶብላ ጤና አዳም፣ ዳማ ከሴ፣ ያው እነዚህን የምናልፋቸው በሙሉ አሁን የጠራዋቸው እጽዋቶች በሙሉ ናቸው። የኮሱ ዛፍ ብዙ ሰው በስም እዛች ጋር የምትገኘው መሀል ላይ ያለችው የተተከለችው የኮሶ ዛፍ ትባላለች። አዎ ይሄ መሀል ላይ ያለችው ለብቻ ያለችው ብዙ ሰው ያው በስም ደረጃ ነው የምናውቃት እንጂ እቺን የኮሶ ዛፍ እስካሁን ድረስ ያው በብዙ ሁላችንም ምን አይነትም ጨምሮ በስም ብቻ ነበር የምናውቃት። ያው አሁን ፊት ለፊታችን ደግሞ የኮሶ ዛፍ የሚባለው ዛፍ ከጀርባውም ደግሞ ያው በየቤታችን በየሰፈራችን የሚገኘውን ኮባ ታጩ አዎ የሰፈራችን በየቤታችን ድፎ ዳቦ ስንጋገር የምንጠቀመው እጽዋቶች። እዛ ጋ ደግሞ ማንጎ አለ፣ እዚ ጋ ደግሞ ጌሾ፣ አሁን የነካሹ ዳማ ከሴ፣ እዛ ጋ የኮሶ ዛፍ። እነዚህ እጽዋቶችን የአገር በቀል እጽዋቶች ለሕክምና፣ ለምግብ፣ ለተለያዩ ቅመማ ቅመም የምንጠቀማቸው እጽዋቶች በዚህ ቦታ ላይ ወይም በዚህ ስፍራ ላይ ይገኛሉ። ግድግዳ ላይ ያሉት የጥበብ ስራዎች፣ እነዚህ ስራዎች በሙሉ ትርጉም አላቸው። አሁን ለምሳሌ እዚህ ጋር የተለያየ እጽዋቶችን አሁን ከላይ የምናያቸው እጽዋቶች ደግሞ እዚህ ጋር በጥበብ መልክ እናገኛቸዋለን። እነሱን ያየን ደግሞ እነዚህ ግድግዳ ላይ ያሉት ነገሮች አሁን እዚህ ጋር የእጽዋቶችን ስዕል ወይም ቅርጽ ሲያሳይ፣ እዛ ጋር ደግሞ እነዚህ እጽዋቶች ስራቸው የእነዚህ እጽዋት ስራቸውን ነያያዛቸውን የሚያሳይ ወይ መደመራቸውን የሚያሳይ ሌላ የጥበብ ስራ እዚህ ጋር ማየት እንችላለን። እጽዋቶቹን እዚህ ጋር እንመለከታቸዋለን። የመሬት ስር ያለው ስራቸው እዛ ጋር እነሱን ደግሞ ማየት እንችላለን። እጽዋቶቹ ደግሞ ከፍ ስንል ራሳቸው እዚሁ እናገኛቸዋለን። እርስ በራሱ የተያያዘ ሀሳብ ነው የምናገኘው ማለት ነው። ከላይ ግመሉን አይተን እዚህ ከታች ያለው የዚግዛግ ቅርጽ ደግሞ የበረሃው ወጣ ውረድ የበረሃውን ወጣ ውረድ የሚያሳይ ነው። ከሳይ ደግሞ የግመል ስዕሎችም ቅርጾች ይገኛሉ። እነሱን ያየን ደግሞ እስቲ ወደ አንድ ሁለት እጽዋቶች ደግሞ እንሄዳለን። ከእንሰቱ ከኮባው ጀምሮ እዚህ ከላይ ወደ ታች እያልን እየመጣን እዚህ ጋር ቆመናል። እዚህ ጋር ቆመናል። አሁን እንዳልኩሽ ቅድም የአገር በቀል እጽዋት የሚባል ስፍራ ነው። ግን እሱን ያየን ፊት ለፊታችን ደግሞ የጥቁር አንበሳ ዋሻ ወይም የጥቁር አንበሳ ስፍራ የሚባለው ስፍራ የሚገኝበት ቦታ ነው። ይሄ ባለ ጥቁር ጎፈር አንበሳ ወይም ጥቁር አንበሳ የሚባለው ታውቂያለሽ? አንበሳ ኢትዮጵያ ውስጥ ብቻ የሚገኝ እንስሳ ነው። ሌላ በዓለማችን ዙሪያ የትም ብትሄዱ አታገኙትም ይህንን አንበሳ። እዚህ ውስጥ የጥቁር አንበሳ ማሳያ ስፍራና መጨረሻ ላይ አፍሪካን ዋይልድ ዶግ ወይም ተኩላዎች የሚገኙ ናቸው። ይሄ የጥቁር አንበሳ ዋሻ ስፍራ ነው አሁን ደግሞ ያለንበትን። ስለዚህ እዚህ አንድነት ፓርክ ላይ ስትመጡ በአይነትም በይዘትም የተለያዩ ነገሮች እያያችሁ እየጎበኛችሁ መንፈሳችሁን እያደሳችሁ ነው ጥሩ ቆይታ አሳልፋችሁ የምትሄዱት። ስለዚህ አሁን ደግሞ ወደ ሌሎች ዝርያዎች፣ ወደ ሌሎች እጽዋቶች፣ አትክልትና ፍራፍሬም እዚህ አንድነት ፓርክ ላይ አለ፣ እሱን እንመለከታለን።
ሳምንት በዚህ ቦታ ላይ ስንንቀሳቀስ አይናችን ያው የተለያዩ ጽዋቶችን ያየን ብንንቀሳቀስ ይመረጣል። አዎ በጣም ሰፊ ነው። አስካሚ ጉዞ ነው የምናደርገው ስንሄድ። ግን ደግሞ አረንጓዴ ቦታ ላይ ስላለ ምንም አይነት ድካምም ምንም አይነት ሙቀትም ላይሰማን ይችላል። ምን ቋቋመው ነው ለማለት ነው። አዎ አሁን እሱን ያየን ደግሞ ግድግዳ ላይ ቀደም ያሉትን ወጣ ወረድ ጽዋቶችን ስሮችን አይተናል። አሁን መሬት ላይ ያው የተለያየ ጥበብ ስራ አይተናል። እዚህ ጋር ስንመጣ ደግሞ ሌላ የጥበብ ስራ እናገኛለን። እዚህ ጋር ሁለት ወፎችና መሃል ላይ ዛፍ እናገኛለን። እዚህ ጋር የኢትዮጵያን አንድነት የኢትዮጵያን የመደመር ሐሳብን የምናይበት ሌላ ስፍራ ነው። እዚህ ጋር ሁለት ወፎች ከአንድ ዛፍ መብለት እንደሚችሉ፣ ሁለት ግለሰቦች በአንድ ቦታ ላይ መኖር እንደሚችሉ እዚህ ጋር የአንድነታችንን የምንገልጽበት ሌላ የጥበብ ስራ ነው። ከሱ ቀጥሎ ያለው ደግሞ የአበባ ቅርጽ ነው የምታዩት። ከዛ እሳው እንዳላችሁ ደግሞ እዚህ ጋር ፊት ለፊታችን አው የአበባ ይሄኛው የአበባ ቅርጽ ነው። እዚሁ ጋር ደግሞ እንዳላችሁ ፊት ለፊታችን እግሩ ይታይሻል። ይሄ ከጭልፋ ነው የተሰራው። እዚህ ጋር የምታዩት ከ40 ሺህ በላይ ጭልፋና ማይካ ድንጋይ እዚህ ቤተ መንግስት ከወዳደቁ እቃዎች ሪሳይክል ተደርጎ የተሰሩ ቤቶች ናቸው። እዛ ጋር የምናየው ሬስቶራንቱ ከመስታወቶቹ በስተቀር ላይ ያሉ ብረቶቹ ድንጋዮቹ እዚህ ቤተ መንግስት ከወዳደቁ እቃዎችም የተሰሩ ቤቶች ናቸው። እዛ ጋር ያሉትም ሬስቶራንት ሽንት ቤቶቹ እንደዛ። ጥቅል ጎመን፣ ቲማቲም፣ ቃሪያ እነዚህ ሶስቱም አንድ ላይ ኮምባይን ሲሆኑ ሰላጣ ያመጣሉ። እነዚህ ያው ለምግብ ለልኩሽ ማለት እዚህ መጀመሪያ ሰሞን ለብመጣ እነዚህ ተተክለው ነበር። አሁን ግን ያው ፍሬዎቹ አፍርተዋል። ጥቅል ጎመኑም ቲማቲሙም ቃሪያውንም ጨምሮ አቮካዶ፣ ማንጎ እነዚህ እጽዋቶቹ ወይ ፍራፍሬዎቹ እነዚህ በየቀኑ የምንበላቸው የምንጠቀሙ ያው ነው። እነዚህ ሬስቶራንቶች ሽንት ቤት እጃቸው ራሱ ከማንኪያና ከሹካ ነው የተሰራው። የበሩ እጀታ አዎ የበሩ እጀታ ከማንኪያና ከሹካ ከተለያዩ ማቴሪያሎች ወይም እቃዎች እዚህ ቤተ መንግስት ከነበሩት እቃዎች የተሰሩ። የሽንት ቤቱን እጀታ እንደምታዩት ማቴሪያሉ እዚህ ከወደቀ እቃ እጀታው ከማንኪያ ከሹካ ያለነን እቃ ሪሳይክል ወይ ድጋሚ አድርገን ተጠቅመን ምን አይነት ነገር መስራት እንደምንችል። የመዶሻ ነገር ነው ይሄ እንት የመዶሻ ጫፍ እና እንዳልኳችሁ የመዶሻ ጫፍ ማንኪያዎች እነዚህ እዚህ ቤተ መንግስት የወዳደቁ እቃዎች እና እነዚህ ሪሳይክል የሚደረጉ እቃዎች ወይ ድጋሚ መጠቀም የምንችላቸው እቃዎች በዚህ ቦታ ላይ እነዚህን እቃዎች ተጠቅመን ሪሳይክል አድርገን የሀገር በቀል እጽዋት ወይም አረንጓዴ የሆነውን ቦታ ማለት ምን ይችላል የሚያደርገው። በነገራችን ላይ ስናያቸው ስንመለከተው እንደነበረ መጠቀሚያቸው ካገለገሉ ቁሶች መሰራቱ ብቻ ሳይሆን አንድነት ፓርክ በጣም ሰፊ ነው። ሰዎች ለመገብኘት ሲመጡ መጠቀም የሚፈልጓቸው አገልግሎቶች ይኖራሉ። አገልግሎት ከመስጠት ባለፈ ግን ለአይን ማራኪ ናቸው። በደረጃ ነው የተሰሩት። ከላይ ደግሞ አረንጓዴ እጽዋቶች አሉ፣ አትክልቶችም ተደርጎበታልና በጣም ውብ የሆነ ማራኪ የሆነ ስፍራ ባለን ቦታ ባለን አካባቢ መስራት እንደምንችልም ማሳያ ይሆናል ብዬ አስባለሁ። ልክ ነሽ። ቅድም መንገድ ላይ ነጫጭ ድንጋዮች ነበሩ። እነዛ ተፈሽተው ከሲሚንቶ ጋር ተቀላቅለው እነዚህ ቺፕ ይባላሉ። እነዚህ ቺፕ አሁን ለምሳሌ እዚህ ጋር ቆመን ያወራን ህፃናት እዚህ ጋር መዝለል ከፈለጉ 1 2 3 ያሉ እዚህ ጋር የዘለሉ ጊዜያቸውን ማሳለፍ በዚህ ቦታ እየተጓዙ እየተጫወቱ አዎ እየተጫወቱ እየተዝናኑ ጊዜያቸው ያሳልፋሉ ማለት ነው። እዚህ መጥ ህፃናት አገር በቀል ያለው እጽዋቶች ስፍራ ላይ ገና አዛው ላይ ነን። ግን እሱ ላይ ባለን ቦታ እዚህ ጋር የሚገኘው ዛፍ እዚህ ቤተ መንግስት ከመቶ ዓመት በላይ ካስቆጠሩ ዛፎች መካከል አንዱ ናቸው። ይህን ዛፍ ስራቸውን መያያዛቸውን የአንድነታቸውና የመደመር እሳቤን ሌላ የምናይበት ዛፍ ነው። ይሄ ዛፍ በዚህ ቦታ ላይ ሆኖ የተለያየ የጥበብ ስራ እናይበታለን። ይህል የምናይበታለን። የተቃቀፉ ሰዎችን የምናያለን። በዚህ ዛፍ ላይ ብዙ ነገሮች የምናያለን። በዚህ ቦታ ላይ ደግሞ ጥግ ጥግ ላይ እንዳልኳችሁ በጣም ረጅም ጉዞ ስለሚያሳልፉ ሰዎች እዚህ ጋር ማረፊያ ወንበሮች አሉ፣ ግን በእጅ የተጠረቡ። እንደዚህ በእጅ በተጠረቡ ጊዜ የተለያየ የእንስሳት መልክ አለባቸው። ኤሊ፣ ነብር፣
እና እዛ ጋር የተለያዩ እንስሳቶች አንበሳምን ማየት እንችላለን። እዚህ ጋር መደመር ሳብን ያየነው እዚህ ጋር ደግሞ ምን ያለ ትውልድ እንዴት ለትውልድ ያሸጋግራል የሚለው ነገር እና ያለ እሱንም ከማየታችን አንፃር ደግሞ እዚህ ጋር መሃል ላይ ጠረጴዛዎች አሉ። እነዚህ ቴብሎች ወይ ጠረጴዛዎች መሬት ላይ ያሉት የጥበብ ስራ ጋር የሚያገናኛቸው ነገር አለ። እነዚህ ፀሐይ ሲያርፍባቸው ጥላ ይኖራቸዋል። መሬት ላይ የምናያቸው ጥበብ ስራዎች ደግሞ የነዛን ጥላ የሚያሳዩ ነው። አሁን ለምሳሌ እዚህ ጋር የምናየውን ዛፍ በጀርባ በኩል በሰማያዊ ያለው የዚህን ጠረጴዛ ጥላ ነው የሚያሳየው። እዚህ ጋር ዙሪያውት ያሉ ዛፎቹም ጥላውን ነው የሚያሳየው። በተቻለ መጠን እነዚህ የጥበብ ስራዎች መሬት ላይ ያሉትም እንጨቶችንም ሆኖ በተቻለ መጠን በዚህ ስፍራ ለማሳየት የተዘጋጀና የተሞከረ ስፍራ ነው። እዛ ጋር የአንድነት ወር የመደመር ሳቢን ዛፍ አይተናል። እዚህ ጋር ደግሞ የትውልድ መሸጋገርን አይተናል። እነዚህን ሁለት ዛፎች አይተን ደግሞ እዚህ ጋር አነስ ያለች ትንሽ አንፊ ቲያትር ናት። እቺ አንፊ ቲያትር የተለያዩ ዝግጅቶች ወይም ኤቨንቶች መዘጋጀት ከፈለገ እነዚህ ድንጋዮች መሀል መሀል ላይ ወጡት እንደ ወንበር ይጠቀሙና እቺኛው ደግሞ እንደ መድረክ ወይም እንደ ስቴጅ ሆና ተቀመውታል። እቺኛው ደግሞ አነስ ያለች አንፊ ቲያትር ናት። እዚህ ሁሉ የእግር ጉዞ በኋላ እረፍት የሚወስድበት ቦታ ላይ ደግሞ አው እዚህ ጋር ያው እንዳልሹ ጨምርልሻለሁ። ጸጥታ፣ መጻፍ ማንበብ፣ ራስን ማዳመጥ መፈልጉ ጊያቸው ጊዜያቸውን እዚህ ጋር ማሳለፍ እንዳልኳችሁ በሄድንበት ቦታ አገልግሎት መስጫ፣ ሬስቶራንት፣ ካፌዎች በየመሃሉ መንገድ ላይ እነሱን ማየት እንችላለን። እዚህ ማንዱ ይገኛል። ቆይታችን እስካሁን ድረስ እጅግ በጣም ውብ የሆኑ ማራኪ የሆኑ እዚህ አንድነት ፓርክ ውስጥ የሚገኙ ስፍራዎችን ነበር ስናየ ነበረው። አረንጓዴ አካባቢዎች አይተናል። የለሙ የተጸዱ የሚያምሩ እንዲሁም ደግሞ ሀገር በቀል እጽዋቶቻችን ከምግብ እስከ ቅመማ ቅመሞቻችን ስንመለከት ነበረ። ጎን ለጎን ደግሞ በቆይታችን እንግዲህ ካስጎብኛችን ካሊድ ጋር በመሆን በእጅ የተሰሩ የእደ ጥበብ ውጤቶችም ስናይ ነበር። ልክ አሁን የተቀመጥንበት የተጠረበ ድንጋይ አለ። እንጨቶችም የተጠረቡ እንጨቶችን ማረፊያ ሆነው ሲያገለግሉም ስንመለከት ነበረ። እንግዲህ አንድነት ፓርክ በጣም ሰፊ ነው። ደግሞ ጉዞ የምናደርገውን በእግር ስለሆነ አድካሚ ነው፣ ግን ደግሞ መንፈስን የሚያድስ ጥሩ ስሜት የሚፈጥር አይነት ቦታ ላይ ስለቆየን ድካማችን ሁሉ እንዳይሰማን አድርገሃል። ለነበረን ጊዜ በጣም አመሰግናለሁ። እኔም ለነበረን ጊዜ በጣም ነው የማመሰግነው። አረንጓዴ ስፍራዎቹ አስፈላጊ የሆነ እንክብካቤ ጥበቃ ይደረግላቸዋል። እንዲህ እንደምትመለከቱት ደግሞ እጅግ ማራኪ የሆነ እይታ የሚፈጥር ቦታም እዚሁ አንድነት ፓርክ ላይ ነው የሚገኘው። በነገራችን ላይ ተመልካቾቻችን፣ አንድነት ፓርክ መጎብኘት ፈልጋችሁ ብትመጡ ሁለት አይነት ትኬቶች ነው የምታገኙት። ልዩ ትኬት ወይም ደግሞ VIP የሚባለው 1000 ብር ከፍላችሁ የምትጎበኙበት ሲሆን አስጎብኝ ይኖራችኋል። እያንዳንዱ ክፍል ገብታችሁ ከአስጎብኚዎቻችሁ ጋር መጎብኘት ትችላላችሁ። ሌላኛው ደግሞ ኖርማሉ ትኬት ማለት ነው። በ300 ብር መደበኛ ትኬት ቆርጣችሁ መታችሁ መጎብኘት ትችላላችሁ። እንደፈለጋችሁት ከጫፍ እስከ ጫፍ አንድነት ፓርክን መጎብኘት ትችላላችሁ። ከዚሁ ጋር ተያይዞ ደግሞ አዳዲስ ፕሮግራሞች እዚህ አንድነት ፓርክ መስጠት ተጀምረዋል። የሙሽሮች የፎቶ ፕሮግራም እንዲሁ ለጎብኚዎቹ ወይም ደግሞ ለፎቶ ተነሾቹ አንዳንድ የኢትዮጵያ ሺብር በመክፈል አገልግሎትን ማግኘት ይችላሉ። የልደት የፎቶ ፕሮግራምም እዚህ ለልጆቻችሁ፣ አዋቂዎች ከሆናችሁ ለራሳችሁ፣ ለቤተሰቦቻችሁ የልደት የፎቶ ፕሮግራምም መጠቀም ትችላላችሁ። እዚህ አንድነት ፓርክ መጥታችሁ በጣም ሰፊ ነው፣ አድካሚ ነው እንደነገርኳችሁ ቦታው፣ ግን ደግሞ እጅግ ውብ ማራኪ
መሃል አዲስ አበባ 4 ኪሎ ላይ ያለን እስከማይመስለን ድረስ ተደርጎ ተሰርቶ እንደዚህ ቆንጆ ጊዜ እናሳልፍበታለን። ተመልካቾቻችን እንግዲህ በቆይታችን እዚህ አንድነት ፓርክ ላይ መተን አረንጓዴ ስፍራዎቹ እንዲሁም ደግሞ አገር በቀል እጽዋቶቻችን ቅመማ ቅመሞቻችን ያሉበት ሁኔታ سنመለከት ነበር። በነገራችን ላይ እንደታዘባችሁት እንደተመለከታችሁት የህፃናት መጫወቻ ቦታ አለ እንዲሁም ደግሞ ምቹ የሆኑ ማረፊያ ቦታዎችም እዚሁ አንድነት ፓርክ ላይ እናገኛለን። ታሪካችን ባህላችን ቅርሳችን አንድ ላይ ተዋህደው እዚህ ለጉብኝት በመንመጣባቸው ጊዜያቶች እንንታዘባቸው እንንመለከታቸው እይታዎች ናቸው። እዚህ መምጣት መጎብኘት ስትፈልጉ እንግዲህ ቅድም የመግቢያ ዋጋ ትኬቱንም ነግረናችኋል። ስለዚህ መጣችሁ በትጎበኙት ብታዩት ጥሩ ጊዜ ብታሳልፉ ደስተኛ ሆናችሁ ትሄዳላችሁ። በቆይታችን እንግዲህ ባለፈው ሳምንት እዚህ አንድነት ፓርክ ላይ የሚገኘው የእንስሳት ማቆያ ወይም ደግሞ ትልቁ የእንስሳት ዙ ነበር ያስመለከትናችሁ። አንድነት ፓርክ በጣም ሰፊ ነው ብለናችኋል። ወደ 6 የሚሆኑ መዳረሻዎች ምስላሉት እንግዲህ በየሳምንቱ መንገደኛው ጋዜጣ ፕሮግራማችን ወደናንተ በመናደርስበት ጊዜ እየመረጥን ርዕሰ ጉዳዮችን እየለየን ነው ወደናንተ ያደረሰን ያለነው። ዛሬ ደግሞ እንግዲህ አረንጓዴ ስፍራዎችና የአገር በቀል እጽዋቶቻችን አስጎብኝተናችኋል። በሚቀጥለው ጊዜ ደግሞ ሌላ ርዕሰ ጉዳይ ሌላ ሐሳብ ሌላ የሚጎበኝ ስፍራ እዚህ አንድነት ፓርክ ላይ ስላለ እነሱን እናስመለከታችኋለን እናስጎበኛችኋለን። አብራችሁን ስለነበራችሁ አመሰግናለሁ። ሳምንቱ የፍቅር የሰላም የአንድነት ይሁንልን።